ጤናስልን ተመልካቾቻችን የዛሬው የግብርና ፕሮግራማችን ከእንግዶች ጋር ነው ቆይታ የሚያደርገው ቆይታ የምናደርግበት ጉዳይ ደግሞ የመስኖ ስንዴ ልማትን የተመለከተ ነው ሁለት እንግዶች አሉን ዶክተር ማንደፍሮ ንጉሴ የግብርና ትራንስፎርሜሽን ኤጀንሲ ዋና ዳይሬክተር ናቸው እንዲሁም ደግሞ ከግብርና ሚኒስቴር ሚኒስትር ዴታ የሆኑት ዶክተር መለስ መኮንን አሉ ሁለታችሁንም እጅግ በጣም አድርገ ያመሰግናል እንግዲህ በሀገራችን በስፋት እየተሰራ ያለው የመስኖ ስንዴ ነው ከመስኖ ስንዴ ጋር ተያይዞ ሀገሪቱ በምግብ ራሷ እንድትችልና እንዲሁም ደግሞ ለሌሎችን መትረፍ እንድንችል በሚል ሰፊ ራይና እቅድ ተይዞ እየተሰራ ነው የሚገኘው ድሮ እንደውም በመስኖ ስንዴ የማናቃቸው አካባቢዎች ጭምር ዛሬ ወደ ስንዴ ልማቱ ገብተው እየሰሩ ነው የሚገኙት አሁን ያለው ደረጃ ምንድን ነው የሚመስለው ያለንን እቅድና ተስፋ ሊያሳካ የሚችል ነው ወይ ኤቴስ በዚህ በኩል ምን እያገዘ ነው የሚለውን የምናነሳው ዶክተር ለእርሶ መጀመሪያ ድል ምን ደረጃ ላይ ነው ያለው ምን ተስፋ አለው በጣም ጥሩ አመሰግናለሁ ያው አንተም ቀደም ብለህ እንዳያነሳው ከዚህ በፊት በመስኖ ስንዴን የማልማት ፕራክቲስ ብዙ አልነበርም ይህም በአካባቢም ቢሆን ይሄ ልምድ የሌላቸው አካባቢዎች ባለፉት ሶስት እና አራት አመት ዘንድሮን ጨምሮ በርካታ አካባቢዎች በአዲስ እየገቡ እንዲሁም የጀመሩት ደግሞ የበለጠ እያጠናከሩ እየሰራን ያለንበት ሁኔታ ነው ያለው በዚህ አመት በመጀመሪያ ዙር አራት ሄክታር መሬት በመስኖ ስንዴ ለመሸፈን ነበር አቅደን እየተንቀሳቀስን ያለ ነው ይሄን አቅደን ስንንቀሳቀስ በርካታ ከፌዴራል ጀምሮ እስከ ታች ቀበሌ ድረስ የሚመለከታቸው ስቴክ ሆልደር ድርሻቸው እንዲወጡ ጭምር ጋራ የመስራት ስራ ላይ ያለው ግብርና ሚኒስትር ቢያስተባብርም በትልቁ ግን ግብርና ትራንስፎርሜሽን ኤጀንሲ ግብርና ምርምር እንዲሁም በክልሎች ስንመጣ ደግሞ ክልል ግብርና ቢሮዎች ክልል ግብርና ምርምር ክልል ላይ ያሉ የግብርና ትራንስፎርሜሽን ተቋማት በሙሉ እስከ ታች ቀበሌ ያለ የልማጣዊ ሰራተኞቻችን ድረስ መስራት የሚገባቸውን እንዲሰሩና እንዲወጡ የማድረግ ስራ ነው ስንሰራ የነበረው እሱም በጣም ውጤታማ ብለን ነው የምናስበው ከላይ እስከታች ያለው ባለሙያውም አመራሩም ይሄን ሀሳብ ገዝቶት እየተሰራ ነው ያለው እንግዲህ ይህንን ስናደርግ ዋና ኦብጀክቲቩ ቀደም ሲል ባሉት አመታት ስንጀምር ከውጭ የምናስገባውን ስንዴ በሀገር ውስጥ በማምረት መተካት መቻል አለብን የሚለውን ዋና ሀሳብ ይዘን ነው ስንሰራ የነበረው ነገር ግን በዚህ አመት ደግሞ ሁላችንም እንደምናውቀው ሀገራችን የህልውና አደጋ የተጋረጠበት እና የውጭ ጫናው የበዛበት ስለሆነ ከውጭ የምናስገባውን ማስቀረት ብቻ ሳይሆን በሀገር ውስጥም በውጭም የተፈጠረብንን ጫና መቋቋም የምንችልበት አንዱ መውጫ መንገዳችን ነው የሚል ተጨማሪ ቁጭትና እልህ በመጨመር ይህን ስራ ሁሉም በየደረጃ ያለው እየሰራ ያለበት ሁኔታ ነው ያለው እንግዲህ አራት መቶ ሺህ ሄክታር ለመሸፈን አቅደም በመጀመሪያው ዙር እስካሁን ከ መቶ ሰላሳ ሺህ ሄክታር ያላነሰ መሸፈን ችለናልከቅድ በላይ በላይ ሄደናል አሁን ሁለተኛው ዙር ደግሞ መስኖንና በልግድም ጨምረን እየቀጠልን ነው እሱን ወደፊት በምንደርስበት ደረጃ ያሳውቅ የምንሄድ ምን እስካሁን ድረስ ግን 430 ሺህ የተከናወነ መሆኑንና ባና አካባቢዎችም አሁን ምርት እየሰበሰቡና እያስገቡ ያሉበት ሁኔታ እና በመስክ መልከታችን ይህንን ያለ ነው ዶክተር ማንደፍሮ ሲጀመር የነበረው ሀሳብ ና አሁን ደግሞ በመስክ መልከታችሁም የአርሶአደሩንም ተቀባይነት ና ምርቱንም እንደው አንዳንድ ቦታም እየሰበሰቡ ነው ና ምን ደረጃ ላይ ያለው እንዴት ታዩታላቸው ሲጀመር እንግዲህ ሞቷችን ራሱ ራስ ከመቻል ወደ ኤክስፖርት የሚል ነው ስንጀምር እንግዲህ ወደ አራተኛ አመት ነው ይሄ ሲጀመር አራት ፒላሮችን ተይዞ ነው የተጀመረው አንደኛው ስንዴ በክረምት የሚመረትበት ቦታ ላይ ኢንቴንሲፋይ ማድረግ ምን ማለት ነው ምርጥ ዘር መጠቀም የተሻሻለ አሰራር መጠቀም ማዳበሪያ መጠቀም ሌሎች ኬሚካሎችን ተጠቅመን ወደ ሁለት ሚሊየን ሄክታር መሬት ላይ ያለውን አትሊስት በአምስት ኩንታል በሄክታር ብናሳድገው ብለን ከዛ የሚገኘውን ስሌት ውስጥ አስገባን በሁለተኛ ደረጃ አሲድ የሚያጠቃቸው ቦታዎች አሉ እነዛን መሬቶች በኖራ አክመን ሌሎችም የአግሮኖሚ ስራዎችን ሰርተን ከዛ የሚመጣ ተጨማሪ ታሳቢ ያደረግን በሶስተኛ ደረጃ ውሃ የሚተኝባቸው ቦታዎች አሉ ያንን አሁን አሲዳማው ማይውልም ይሄ መሬትም ውሃ የሚተኛበት ቦታም እነዚህ ሁለቱንም ደግሞ በሶስተኛ ደረጃ የማጠንፈፍ ስራ እሱንም ታሳቢ ያደረገ በአራተኛ ደረጃ በመስኖ ማልማት ነው በዛን ጊዜ በመስኖ ይልማ ሲባል ብዙ ሰዎች አርሶአደሮችም የግብርና ባለሙያዎችም ኢብን በምርምር ውስጥም ተመሳሳይ ሀሳብ አልነበረንም እና አንዱ ትልቁ ነገር የአመለካከት ለውጥ አስገኘልን እና ሁሉም ሰው አምኖበት በመስኖ ስንዴ ማልማት እንደሚቻል ያ ብቻ ሳይሆን ስንዴ የማይለማባቸው ቦታዎች ቆላማ አካባቢዎች በሙሉ ስንዴ ማልማት እንደሚችሉ ያንን ተማርንበት ይሄ ሲባል እንግዲህ አንዳንድ ጊዜ እንደምን ይወሰዳል በበጋም በክረምትም ቆላ አካባቢ ስንዴ ማምረት የሚቻል አርጎ እንዳይወሰድ ደግሞ አስፈላጊ እሱ ነው እንደሞ አንድ ጥያቄ እዚህ ላይ አግሮኢኮሎጂውን ስነ ምህዳሩን የአየር ጠባዩን ተስማሚነቱን ተከትሎ መሄድስ ላይ ምንድን ያለው እየሰራች በዘመቻ እንዳይሆንና ሌላ ምርታማ የሆነ አካባቢ በሌላ ሰብል አዝረት የተሻለ የሆነ ቦታ በስንዴ ተይዞ አጉልም እንግዲህ እዚህ ላይስ የሚደረገው ነው በበጋ ወቅት ቆላማ አካባቢ ስንዴ አይመረትም በሌላ ሰብል ነው የሚመረተው ሽንኩርት ቲማቲም ለበቆሎ ሌሎች ሰብሎች አኩሪተር ይዘራል ሙቀት የሚፈልግ ሰብል ይመረታል ቅዝቃዜ በሚኖርበት ጊዜ ነው ስንዴ የሚመረተው ቆላማ አካባቢ ስለዚህ አግሮ መሰረት ያደረገ አመራረት ነውና በሶስት አመት ውስጥ ራሳችንን እንችላለን በአራተኛ ዓመት ወደ ኤክስፖርት እንሄዳለን የሚል ነው መጀመሪያ ስንነሳ የተነሳ ነው ና አራት ዓመት ራስ ለመቻል ወሰደብን በአምስተኛ ዓመት አሁን ወደ ኤክስፖርት እንሄዳለን ብዬ ተስፋ አደርጋለሁ ዘንድሮ የነበረን በጣም ከፍተኛ የሆነ ርብርቦሽ የሚቀጥለው አመት ከታከለበት አሁን ያልኩህ የክረምቱም ምርታማነት ጨምሮ አሲዳማ የሆነ መሬትም ታክሞ ውሃ የሚተኛበትም ተንጣፎ የመስኖውንም ስንዴጭ ስንጨምር ከምንጠቀመው በላይ ማምረት እንችላለን እና ይሄ ነው ስንነሳ ያንን ታሳቢ ያደረገ ነው መሄጃችንም እንደርሳለን ብለን የገመትንበትም ጥሩ አቅጣጫ ይዘን ጥሩ ደረጃ ደርሰናል ብዬ ገምታለሁ ተስፋ የሚሰጥ ነው ከቅዳጩ አኳያ ስታ ወንዶ በሚቀጥሉ መስፋፋቱ አንድ ነገር ነው ሰፊ መሬት ላይ ሊለማ የሚችል ሰፊ መሬት ላይ መስኖ ተጠቅሞን ቢሆን ክረምትን ብቻ ሳይሆን ቀደም ሲል እንዳሉ ማልማቱ ማምረቱ አንድ ጉዳይ ነው ግን እንደው በዚህ አካሄዳችን እናንተ ካቀዳችሁት ጋር እውነት የሚሳካልን ነው ግምገማችሁ ምንድን ነው ይሳካል አሁን ዘንድሮ አምናና ዘንድሮ ያለው ለውጥ በጣም ከፍተኛ ለውጥ ነው ያለው አንደኛ መሬቱን በማስፋት ብቻ ሳይሆን አሰራሩንም በመልመድ በአርሶ አደሮች ደረጃ ያለው የሰብል አያያዝ ና አሁን ያለው የምርት ይዞታ እጅግ በጣም ከፍተኛ ለውጥ ነው ያለው ና ይሄንን ምርታማነቱ ላይ ከፍተኛ ለውጥ እናይበታለን የሚል ሀሳብ አለኝ ብዙ ሰውም ተረባርቦ የሰራው ስለሆነ የሙያዊ እገዛው ከፍተኛ ነው እና ከዛ በበለጠ አርሶ ደግሞ የሳባቸው ምንድን ነው የሚያገኙት ገቢ እጅግ በጣም ከፍተኛ ነው አሁን በቅርብ ጊዜ ወንጂ ላይ 84 ኩንታል በሄክታር ያመረተ አርሶ አደር ወደ 35 አሁን ባለው ገበያ በሶስት ወር ውስጥ እንደዚህ አይነት ኢንካም ማግኘት ከፍተኛ ነው በቀጣይ ደግሞ አሁን ሌላ ነገር ይዘረዋል ወይ ሽንኩርት ወይ ቲማቲም ይዘረዋል ቀጥሎ በክረምት ደግሞ በቆሎ ይዘረዋል ስለዚህ አንዴ ሲያመርትበት የነበረውን ሶስቴ ሲያመርትበት የመሬትንም ፕሮዳክቲቪቲ ጨመርን ማለት ነው በጊዜ ምንድን ነው የመሬት ፕሮዳክቲቪቲ በሄክታር አለ በጊዜም ደግሞ ፕሮዳክቲቪቲ ይጨምራል አንዴ የሚያመርት ሁለቴ ሶስቴ ሲያመርት ፕሮዳክቲቪቲ ባይ ታይም ፍሬም የሚባለው ማለት ነው ስለዚህ ከዛ አኳያ ስታይ በጣም ጥሩ ነው የሄደልን ስንዴ ዶክተር መለስም የግብርና ሚኒስቴር እስክም ገማ ምንድን ነው እንግዲህ ቀደም ሲል ዳኒ 400ሺ ሄክታር ለመሸፈን ተሞክሮ በስንዴ አሁን 430 ሺ ተደርሷል እና እንደው ምርቱ ምርታማነቱ የአርሳዶርም ተጠቃሚነት በምግብ ራስን መቻል ብለን የተነሳናባቸው እቅድና ራዮች ጋር ተያይዞ የእናንተ እስክም ገማ ምንድን ነው እንግዲህ የእኛም ግምገማ ቅድም ዶክተር ማንደፎ እንዳለው ነው እኛም ከጊዜ ወደ ጊዜ እየጨመርን የመጣ ነው በምርትም በመሬትም ጭምር እየጨመርን የመጣው በልምድም ጭምር ከአመት አመት በመስኖስ እንዴ ማምረት ይቻላል የሚለውን የአመለካከት ለውጥም መጥቷል ኢቭን ክሎትና ልምድም እውቀትም የበለጠ ማግኘት የተቻለበት እድል አለ ይሄን ስንሰራም ቅድም ለማንሳት እንደሞከርኩት ከመጀመሪያ ፕላን ተደርጎ ነው ታቅዶ ነው የሚሰራው ሲታቅድ አንዱ ቤዝ የምናደረገው አግሮኢኮሎጂ ነው ኢኮሎጂ ቅድም የተነሱት አካባቢዎች ላይ የሌሎች ሰብሎችን ድርሻ እንዳይሻማ ቀዝቃዛ ነው ብለን የምናስበው ሙቀቱ እንዳይደርስበት ስኬጁል ተደርጎ ወይም ታቅዶ በዛች ጊዜ ስንዴ እናነሳለን አሁን ለምሳሌ ቀደም ብለው ሀርቨስት ማድረግ የጀመሩ መሰብሰብ የጀመሩ አካባቢዎች አሉ እነዚህ አካባቢዎች ቀድሞ ፕላን ስለተደረጉ ና ሙቀት እንዳይደርስበት ስለታሰበ ነው አሁን ደግሞ ገና እድገት ላይ ያለ ገና ደግሞ እሸት ላይ ያለ አካባቢ ያለ ይሄ እንደ አግሮ ኢኮሎጂ ቤዝ ተደርጎ ታቅዶ እየተሰራ ያለ የሚቀር ስራ አለ እሱን የበለጠ ደግሞ አዳዲስ ቦታዎች ላይ ስለሆነ ያንን ልምድ እያሰፋን እንሄዳለን ብለን ነው የምናስበው በጣም ውጤታማ በእርግጠኝነት በሚቀጥለው አመት አሁን ቅድም እንዳለው ዶክተር ማንደፍሮ ክረምት ላይ ኢንተንሲቭሊ በመስራት የስንዴ ክላስተር መሬቶችን በማስፋት እንዲሁም ባሉት ክላስተሮችም የስንዴን ምርታማነት በመጨመር አንዱ በመህር ያለንን የምርት ድርሻ ማስፋት መቻል አለብን ብለን ነው የምናስበው የአሲዳ ማፈርን በማከም ከ50 እስከ መቶ ፐርሰንት ምርት መጨመር ቶታሊ ከምርት ውጭ የሆኑ መሬቶችም አሉ እነሱን ወደ ምርት ብንጨምር መቶ ፐርሰንት ምርት ጭማሪ ነው በአምሳ ፐርሰንት ምርት ምርታማነታቸው የቀነሱ መሬቶች አሉ እነሱን ብናክም አምሳ ፐርሰንት ምርት ጭማሪ ማምጣት የሚቻልበት እድል ስላለ እሱ ላይ ያተኩረ እንሰራለን ሌላው የጥቁር አፈር ውሃ ማጠንፈፍ ስራ ነው ቅድም ዶክተር ማንደፍሮ የዚህ ላይ ማንሳት የፈለግኩት ዶክተር ማንደፍሮ የጠቀሰው እንዳለ ሆነው የጥቁር አፈርን መሬት በማጠንፈፍ ውሃውን በማስወጣት ትልልቅ የስንዴ ኩታገት ወይም ክላስተር ፋርሚንግ የተጀመረባቸው አካባቢዎች አሉ ከዚህ በፊት ሴፍቲ ኔት ወይም እርዳታ ብቻ የጠብቁ የነበሩ አካባቢዎች ስንዴ እንደዚህ ማምረት እንችላለን ወይ ብለው እንግዲህ ዶክተር ማንደፍሮ እኔም ባለንበት አይተናል ይህንን ስራ ና ይሄ በየአመቱ እየሰፋ ነው አሁንም እናሰፋለን እንዲህ አይነት ቦታዎችንም ሁሉ በመስራት በክረምት ያለውን ትልቅ ድርሻ እንዲኖረው እናደርጋለን በሚቀጥለው መስኖ ደግሞ በደንብ ካሁኑ ፕላን አድርገን ስንዴን በመሬትም እንጨምራለን በምርታማነትም እንደዚሁ እንጨምራለ ይሄን ለማድረግ ግን ትልቅ ስራ መስራት ያለብን ከፌዴራል ታች ድረስ ያለው መዋቅራችን ሁላችንም ምርጥ ዘር ላይ አቅርቦት ላይ በጣም መስራት መቻል አለብን እሱን ባቀረብን ቁጥር ምርትና ምርታማነትን በጣም መጨመርና ውጤታማ መሆን እንችላለን ነው ግምገማችን በአካልም እያየ ነው ያለው ስለሆነ በእርግጠኝነት ውጤታማ እንሆናለን በሚቀጥለው አመት ለጎረቤቶቻችንም ወይ በነጻ ወይ በሽያጭም መድረስ የምንችልበት እድላለን ለስንዴ ብቻ ትኩረት የመስጠትና ሌሎች አዝረት ሌሎች ሰብሎች ላይ ቸልተኝነት ወይ መዘናጋቱ እንዳይኖርስ አብሮ የሚደረገው ነገር ምክንያቱም አሁን እንግዲህ አብዛኞቹ አካባቢዎች የመስኖ ስንዴ ልማት እየሰሩ ነው ያሉት እየተንቀሳቀሱ ነው ያሉት እኛም በመስክ ምልክታችን እንደምናየው ና መዘናጋቱ እንዳይኖር ለዛ ስም የሚደረገው ነገር ምንድነው ነው የሚለውን ብናነሳ ነው በትክክል ቅድም ፕላን እናረጋለን ስል አንዱ መሻማት በአብዛኛው ሊኖር ይችላል ተብሎ የሚታሰበው መስኖ ላይ ነው መስኖ የአትክልትና ፍራፍሬን ድርሻ ሊሻማ ይችላል ተብሎ የሚታሰብበት አለ እሱን ፕላን አድርገን ነው እየሰራን ያለ ነው አንዱ ለምሳሌ ቆላማ አካባቢዎች ላይ በሰፊው ውሃለን መሬት አለን አትክልት እናመርታለን ይሄን ቀዝቃዛዋን ጊዜ ከጥቅምት ጀምሮ እስከ ጥር ድረስ ያለችዋን ቀዝቃዛ ጊዜዋን ስንዴ እንጠቀበታለን ከዛ በኋላ ግን ያለውን ሙቀትን መቋቋም ይችላሉ የተለያዩ አትክልትና ፍራፍሬ ተክሎች እነሱን ደግሞ በሶስተኛ ዙር ማምረት የምንችልበት በዛ ልክ ፕላን ተደርጎ ነው እየተሰራ ያለው አሁን ባለው ሪፖርት የምናደረገው ና የምንናገረው የመስኖ ስንዴን ስለሆነ ነው እንጂ ከ850 ሄክታር በላይ በአትክልትና ፍራፍሬ በአንደኛ ዙር መስኖ እና በሁለተኛ ዙር መስኖ እሱንም እየሰራ ነው ያለ ነው ስለዚህ በተቻለ ትክክል ነው ሀሳቡ የተጣጣመ መሆን መቻል አለበት በምህር ይሄ ችግር አይገጥመንም ሰፊ መሬት ነው ሰፊ ልምድ አለን ሰፊ አርሶአደሩ ፍላጎት አለ ሁሉንም አይነት ሰብሎች እንሰራለን ነገር ግን ሁሉንም ዝም ብለን ፎከስ ለስም እንዳንሆን ከኢምፖርት ሰብስቲቱሽን ከኤክስፖርት ዳይቨርሲፊኬሽን ና ፕሮሞሽን ጋር ለምግብ ዋስትናና ለስርዓተ ምግብ ዋስትና ማረጋገጫ የሚሆኑ ሰብሎች አሉ ትኩረት ዋና ዋና ሰብል ብለን በልዩ ትኩረት ከፌዴራል ታች ያለው ልዩ ልዩ መዋቅራችን ልዩ ልዩ ተቋማቶቻችን በጣም ትኩረታችንን ሰተን የምንሰራባቸው ዋና ዋናዎች ተመርጠው አሉን እነሱ ላይ ፎከስ እናደረጋለን ሌሎቹን ግን በመደበኛ ስለምንሰራቸው አንዱን ጥሎ ሌላውን አንጠልጥሎ አይሆንም ሁሉንም አቀናጅተን ለመስራት ጥራት እናደርጋለን በዛ ልክ ነው እየሰራ ዶክተር ማንደፍ ስንዴ ላይ የግብርና ትራንስፎርሜሽን ኤጀንሲ ያተኮረበት ምክንያት ምንድን ነው ስንዴ እንግዲህ አምስት ሰብሎች ነው የሚሰራው የግብርና ትራንስፎርሜሽን አንዱ ስንዴ ነው ከዛ ውስጥ ስትራቴጂክ ኮሞዲቲ ነው ለምንድን ነው እንደዛ የምንልበት ምክንያት አሁን ያለንበትና ወደፊት የምንሄድበት አጠቃላይ ትንታኔ ሲሰራ የስንዴ ኮንሰምፕሽናችን እጅግ በጣም እየጨመረ ነው የሚሄደው ለምንድን ነው እንደዛ የሚሆነው ትልቁ ለዚህ እንደ ፋክተር የሚታየው የከተማ አርባናይዜሽን ወደ ሰው ወደ ከተማ እየሄደ ሲሄድ ወደ ፋስት ፉድ ነው የሚሄደው ወደፊት ከዚህ የበለጠ ደግሞ ይሄዳል አሁን አንዱ እሱ ነው ወደ ከተማ የሚሄደው እና በፍጥነት እነዚህ ፋስት ፉድ የሚመገበውን መካከለኛና አነስተኛ የሆነውን ህብረተሰባችንን ይዞ ያለው ስንዴ ነው ዳቦ መኮረኒ ፓስታ እነዚህ ናቸው ሁለተኛ የሚያስወጣን ወጪም ከፍተኛ ነው ሀገሪቷ እስከ 750 ሚሊዮን ዶላር ድረስ እያወጣች በየአመቱ ትገዛለች ይሄ ለማዳበሪያ የምንገዛበትን ገንዘብ ይወስድብሃል ስለዚህ ነገር ግን ስንዴ ማምረት እንችላለን ለራሳችን ብቻ ሳይሆን ለሌላ መትረፍ እየቻልን የውጭ ምንዛሬ ለምንድን ነው የምናወጣው የወደፊት የስንዴ ኮንሰምፕሽናችንም በጣም ከፍተኛ ይሆናል ያ ማለት ምን ማለት ነው የውጭ ምንዛሬ ወጫችንም በዛም እየጨመረ ይሄዳል ያንን ከርፍ ለማድረግ ነው ትልቁ ትኩረት ተሰጠው ሌላ ስንዴ ሀብታምም ይበላል መካከለኛ ላይ ያለውም ያል ዳውም ይፈልጋል ስለዚህ ሁሉንም ይዘው የሚሄድልህ ሰብል ነው ጤፍ እንደዛ አይደለም ሌሎቹን በቆሎ ደግሞ ከታች ነው ጤፍ ከላይ ነው ይሄ ግን ሶስቱም ቦታ ይገባል በተለያየ ፎርም እና የወደፊት የምግብ ስርአታችን ስንዴ ተኮር የአለምም ትሬንድ እንደዛ ስለሆነ ይሄንን ትኩረት አድርገን መስራት አለብን ነው ከዛ በተጨማሪ በሶስተኛ ደረጃ ማምረት እንችላለን ለዛ የሚሆን መሬት አለን መሬት አለን ውሃ አለን ሰዎ አለ ለዛ የሚሆን የአየር ንብረት አለን ይሄ ሶስቱን አንድ ላይ ስደምራቸው ስንዴ በማምረት የኤክስፖርት ዳይቨርሲፊኬሽንም ወደዛም ልንሄድ እንችላለን ለምንድን ነው ወደዛ የምናስበው ደግሞ አሁን አራት ሀገሮች አሉ አፍሪካ ውስጥ ከነዚህ ውስጥ ሁለት ሀገሮች ናቸው የሚበልጡን በዚህ አመት ደግሞ አንድ ሀገር ብቻ ነው የሚበልጠን በስንዴ ይሄ ማለት ምን ማለት ነው አብዛኛው አገር ለእኛ ገበያ ሊሆን የሚችል ፖቴንሻል ገበያችን ነው ስለዚህ ራስ ከመቻል አልፈ ወደ ኤክስፖርትም ስትገባ ይሄ ሁሉ አናሊሲስ ተሰርቶ ስንዴን እንደ ልዩ ትኩረት ከሚሰጥ ኮሞዲቲ ተደርገ ነው የተወሰደው አሁንም በግብርና ሚኒስቴር ከአስሩ ኮሞዲቲዎች አንዱ ስንዴ ሀይ ፕራሪቲ የተሰጠው ነው ወሳኝ ሰበል ስለሆነ ነው ዶክተር እስቲ ለአርሶ አደሮዎች ለግብርና ባለሙያዎች በዚህ ዘርፍ ተዋናይ ለሆኑት ሁሉ ለብረተሰቡም ምን ያስተላልፋሉ የመጀመሪያው ምስጋና ነው ማስተላለፍ ፈልገው በተለይ ይሄንን አገራዊ ፕሮግራም ያለውን ጠቀሜታ በአግባቡ ተደርቶ የተለያዩ ተቋማት ግብርና ሚኒስትር ግብርና ትራንስፎርሜሽን ኤጀንሲ ግብርና ምርምር ስራ ማህበራት የዘር አባጅ ድርጅቶች እዚህ ውስጥ ያሉ በሙሉ መወጣት ያለባቸው ለመወጣት ያደረጉት ትርብር እጅግ በጣም ከፍተኛ መስጋና የሚያስፈልገው ነው የክልልና ፌዴራል ላይ ያሉ በርካታ አመራሮች ይህን ስራ ግንባር ቀደም ሆነው ይዘው የሚሰራሉ ለምሳሌ ኦሮሚያ ብንወስድ ርዕሰ ብሄሩ ጭምር ዋና ስራቸው አድርገው በእያንዳንዱ ማሳ ላይ እየተገኙ ና እያበረታቱ እየሰሩ ያሉበት ሁኔታ አለ ሌላውን ባለሙያውና አመራር እንደዚሁ በተለይ ግን ትልቅ ትልቅ ምስጋና ማቅረብ ፈልገው በእነዚህ ክልሎች ያሉ ባለሙያዎች እንዳሉ ሆኖ በተለይ ብዙ ጊዜ የማናያቸው የልማት ጣቢያ ሰራተኞች ድንኳን ይዘው እዛው አርሶ አደሩ ጋር በማደር በፕላስቲክ ሸድ ሁሉ በማደር ይህንን የመስኖ ስንዴ ልማት ውጤታማ ለማድረግ በርካታ ስራ ይሰሯሉ ይሄ እነዚህ በጣም ትልቅ ምስጋና ይገባቸዋል ሊኮሩ ይገባቸዋል ለሀገራቸው ለወገናቸው ኮንትሪቢት እያደረጉ ስለሆነ ትልቁ ምስጋና ደግሞ አርሶ አደራችን ነው ሁልጊዜ የማይሰለቸው ታታሪው እሱ ደክሞ አምርቶ ለእኛም ለሌላም እንድንተርፍ የሚያደርገን የሀገርን ኢኮኖሚ በአግባቡ የተሸከመ አርሶ አደራችን ነው እና ለአርሶ አደራችንም ጭምር በጣም ትልቅ ምስጋና እያቀረብኩኝ እኔም ተጨማሪ ማስተላለፍ የምፈልገው ግን እኔ ግብርና ለዚች ሀገርም ሆነ በአለም ደረጃ ምን ያህል ለሰው ልጅ አስፈላጊና ለሰው ልጅ ህልውና ለኢኮኖሚውም በጣም መሰረታዊ የሆነ ዘርፍ መሆኑን ተረድቶ ሁሉም አካል መረባረብ እንዳለበት የሚያሳይናል ለምሳሌ ኢትዮጵያን እንወሰድ አሁን ባለንበት ኮቪድ መጣ ብዙ ነገር አሳለፍን ከዛ በኋላ የህግ ማስከበሩና አሁን የህልና ዘመቻው አሁን ደግሞ አለም አቀፍ ላይ በዩክሬንና ና ላይ ያለው እነዚህ ሁሉ እንደ ሀገር አላቸው። እንግዲህ ሌሎቹ ሀገሮች ምን ላይ እንዳሉ የተወሰነ ችግር ስትኖር ኢኮኖሚያቸው ሁሉ ነገራቸው እንዴት እንደሚዛባ የምናየው ነው እኛ ጋግን መሰረታችን ግብርና በመሆኑ ይሄ ግብርና ምን ያህል ሾክ ምን ያህል ተጽዕኖ ተሸክሞ ያለ ና አገራችን ህዝባችን እንዳይናወጥ እንዳይራብ የተወሰኑ ችግሮች ነው የምናየው እንጂ መሰረታዊ የሆነ ሾክ ወይንም ችግር እንዲከሰት አያደረግም ስለዚህ ግብርና በጣም መሰረታዊ ለህልውናችንም ለኢኮኖሚያችንም መሰረት ስለሆነ እዛ ላይ ባለሙያዎችም አመራሮችም አርሶአደሩም ሁሉም አካል ይህን ዘርፍ መደገፍ ማለት ይህን ዘርፍ ማዘመን ማለት ይህን ዘርፍ ውጤታማ ማድረግ ማለት በሁሉ አቅጣጫ ለሀገር ለህዝባችን ህልውና በጣም ወሳኝ ኮንትሪቢሽን የምናደርግበት ስለሆነ ይህን ዘርፍ ማዘመንና መስራት ላይ ሁላችንም የቻለውን አስተዋጽኦ ማድረግ አለብን ብዬ ነው ማስ በጣም ነው አመሰግነው ዶክተር መለስ መኮንን የግብርና ሚኒስቴር ሚኒስትር ዴታ እንዲሁም ደግሞ የግብርና ትራንስፎርም ኤጀንሲ ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ አብራችን እችን አጥሪ ያለ ቆይታ በመስኖስ እንዴ ልማት ላይ ስላደረግን ፈቃደኛም ስለሆናችሁ ከልብ አመሰግናለሁ ተመልካቾች የነበረን ቆይታ ይህን ይመስል ነበረ አብራችን ስለነበራችሁ እናመሰግናለን ሰላም